በገባሁት ቃል መሰረት ይሄው ዛሬ ወይዘሮ ብዙነሽ ቤት ተገኝቻለሁ። ስለዚህ ጉዳይ ብዙዎቻችሁ በቴሌቪዥን አይታችኋል፣ ምንድነው በፌስቡክ ተበትኖ ትልቁ ችግር የሚኖርበት አካባቢ በጣም አስቸጋሪ እንደሆነና እናቱ ምን ያህል እየተሰቃየች በደረጃ ይዛው እንደምትወጣ እንደምትወርድ አይተን ዊልቸር ወይ የሆነ ነገር ለመግዛት በማሰብ ለተባበራችሁን ጓደኞች ይህንን ስጠይቃችሁ እሺ ብላችሁ ለተባበራችሁ ጓደኞቼ በጣም አመሰግናለሁ። በዚህ አጋጣሚ ይህንን መልእክት ሳስተላልፍላችሁ ይህንን ነገር ማድረጌን እንድታዩ ሳይሆን በመሰረቱ እኔ ሰው የማያየው እግዚአብሔር የሚያየውን ነገር መስራት የምወድ ልጅ ነኝ። ነገር ግን እኔም ይህን ነገር ላረግ የተነሳሁት ይህን ልጅ በፌስቡክ ስላየሁት ስለሆነ ነገሮችን በሶሻል ሚዲያ ስናስተላልፍ የተጎዱ ሰዎችን መርዳት እንደምንችል ስለገባኝ ዛሬ ይህንን ነገር ለማድረግ አስቤያለሁ፣ አድርጌያለሁ። በዚህ አጋጣሚ ወይዘሮ ብዙነሽ እና ልጇን መርዳት ለምትፈልጉ ሁሉ ስልክ ቁጥሯን ከእኔ መውሰድ ትችላላችሁ። በምን ጉዳይ ላይ እንዳለሁኝ ባለፈው በለቀኩት ቪዲዮ ታውቃላችሁ፣ ነግሬያችኋለሁ። ስለ ኦቲዝም ያለኝን ጉዳይ ማድረግ የምፈልገውን ነገር ማለት ነው። ሌላው በዚህ ጉዳይ ላይ ለተባበራችሁኝ ጓደኞች፣ ጄኔቫ የምትገኙ ለሰናይት፣ ለብርሃን፣ ለቴነሽ፣ ለጥላሁን አዲስ አበባ ሬስቶራንቱ ባለቤት እሙዬ ጓደኛዬ፣ ሳሪ ላቀ፣ እንዲሁም ሄኖክ፣ ቴዲ ፊሽ፣ በመሀላችን ሰው ከረሳሁ በጣም ይቅርታ አድርጉልኝ። ጠይቂያችሁ ይሄንን ነገር ስለተባበራችሁ በዚህ አጋጣሚ በጣም አመሰግናለሁ። ሌላው ይሄንን ዩቲዩብ በከፈትኩት አካውንት አንዳንድ ሰዎች ሰብስክራይብ እንድታደርጉልኝ ብዬ ጠይቂያችሁ ላደረጋችሁልኝ ነገር በጣም አመሰግናለሁ። አሁንም ይሄንን ነገር እንድትተባበሩኝ እፈልጋለሁ። ምክንያቱም እንደነዚህ አይነት ልጆችን ስለሆነ ለመርዳት አላማ ያለኝ ማለት ነው። በተረፈ እኔም ለዊልቸር ገዛለሁ ብዬ ነበር የመጣሁት፣ ግን እሱ ነገር ሌላ ሰዎች እንዳደረጉት ሰምቻለሁ። ብዙ አይደለም፣ በጣም ትንሽ ሳንቲም ነው ይዤ የመጣሁት፣ ግን ይህንን ያመጣሁትን ገንዘብ ለእናቱ ምንድን ነው ፓምፐርስ ዳይፐር መጠቀም ስለሚጠቀም ልጁ ለእሱ ይህንን ገንዘብ መግዣ ሊሆናት ዘንድ አስተላልፋለሁኝ። ሌላው በዚህ አጋጣሚ በሀገራችን በሰሞኑ በተከሰተው ጉዳይ ላይ ለተጎዱ ቤተሰቦች፣ ለሞቱ ዘመዶቻችን እግዚአብሔር መጽናናት እየሰጠን እንላለን። ሁላችንም እንጸልይ። አሁንም ዩቲዩብ ገብታችሁ ቤተ ልንጋኛችሁ በሚል አካውንት የተከፈተውን ኮንቴን ሰብስክራይብ አድርጉኝ። በጣም አመሰግናለሁ ጓደኛ